አምሮባችኋል። በጣም ደህና ናችሁ? እግዚአብሔር መልካም ነው። ለዚህ እየጸለኩ ምንድን ነው ጌታ ሆይ ለሕዝቢ በዚህ ዓመት የምትለው እያልኩ ጌታን ስጠይቅ ነበርና እግዚአብሔር መልእክት ሰጥቶኛል። መልእክቱ ሰፋ ያለ ሆነብኝ። ብሎ አላልቃለ። በኋላ ጻፍኩኝ። እንዲያውም ጎብዣ አለው እንደ ፓወርፖይንት አድርጌ በአማርኛ አውትላይን ሁሉ አውጥቼ እንግዲህ አንድ ቀን መጽሐፍ የሚሆን ይሆናል፣ ማን ያውቃል። ነገር ግን አሁን እዛ ቁጭ ብዬ ጌታ ሌላ መልእክት ሰጠኝ። ይሄኛው ለመቼ እንደሆነ አላውቅም። ስለዚህ ይሄ ራይት ፍሮም ዘ ኦቨን ነው። በቃ እንዳለ ምንም በቃ እንዳለ እዛው እየተዘመረ ነው ጌታ ይህን መልእክት ሰጠኝ። ስንተኛ ዓመታቸው ነው? 22 በለዋ። ስለዛ ነው የምናገረው። ስለ 22 ጌታ ይናገረኝ ነበር እዛ ሆኖ እና እዛ እንደ ቆማችሁ ኢሳያስ 22 እናወጣና ከዛ በኋላ አጠር አድርጌ በዚህ ዓመት እግዚአብሔር በዓመቱ መጀመሪያ ይህን ልጠቅስና ከዛ አነባለሁ። በዚህ ዓመት መጨረሻ አሁን ጥቂት ጊዜ በፊት አንድ ስብሰባ ነው ኮንፈረንስ ነበርና የአምልኮ ለዚህ ዓመት እግዚአብሔር ምን ይላል 2017 እያን ስናመልክ ጌታ አንድ ነገር አለ። ክብርህን አሳየን ብላችሁ አትጸልዩአለ። ክብሬ ውስጥ እንዴት እንደምትኖሩ ተለማመዱአለ። ስለዚህ ከክብር ወደ ክብር። የትላንትና ክብር አይበቃም። የ22 ዓመት ክብር እግዚአብሔር ይመስገን፣ ግን እሱ አይበቃም። አሁን ግን ሌላ ክብር ነው። አሁን ግን ሌላ ኃይል ነው። አሁን ግን ሌላ ራእይ ነው። አሁን ግን ሌላ በቃ መዘርጋት ነው። ወደ ሌላ ነገር የማለፍ ጉዳይ ነው እና ስለዚህ ሴሌብሬሽን ኢዝ ጉድ። እግዚአብሔርን ለማመስገን ቆሞ ኢሳያስ 22:22 እንደዚህ ይላል፣ የዳዊት ቤት መክፈቻ በጫንቃው ላይ አኖራለሁ፣ እርሱም ይከፍታል፣ የሚዘጋም የለም፣ እርሱም ይዘጋል። አሜን። የማን ቁልፍ ነው የሚሰጠው? በሉልኛ። የዳዊት ቤት ቁልፍ በጫንቃው ላይ ይሆናል፣ በትከሻው ላይ ይሆናል። እሱ የሚዘጋ የሚከፍትም የለም፣ የሚከፍትም የሚዘጋ የለም። ስለዚህ ዮሐንስ ራእይ ቶሎ ብላችሁ ሂዱ። ዮሐንስ ራእይ ስለ ሶስት ነገሮች ነግራችኋለሁ ዛሬ በዚህ በሰላሳ ደቂቃ ውስጥ። ቁጥር 8 ላንብብ ለጊዜው። ሥራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ማንም በሉልኝ ማንም ኃይሌ ምንም ትንሽ ብትሆንም ቃሌን ጠብቀሃልና ስሜንም አልካርክምና። ከላይ ምን ይላል? የዳዊት መክፈቻ ያለው የሚከፍተው የሚዘጋ የሌለው የሚዘጋውም የሚከፍት የሌለው። አዎ እንግዲህ ከመዝሙረ ዳዊት ነው የመጣው። ከመዝሙረ ዳዊት የመጣውን እዚህ ለማን ተሰጠው? ለቤተ ክርስቲያን ተሰጣት። እንግዲህ ይሄ ከሆነ ሶስት ነገሮች አሉ። አሁን ጸልያለሁ። ሶስት ነገሮች አሉ፣ የተከፈተ ሰማይ፣ የተከፈተ ደጅ፣ የተከፈተ በር። እነዚህ በጣም አስፈላጊ ነገሮች ናቸው ለቤተ ክርስቲያን። አሁን ላለንበት ጊዜ እነዚህ ሶስቱን መለየት በጣም አስፈላጊ ነው። የተከፈተ ሰማይ፣ የተከፈተ ደጅ፣ የተከፈተ በር። ስለዚህ በብሉይ ኪዳን ውስጥ የተሰጠው የት ስለተከፈተ ሰማይ ነው። በአዲስ ኪዳን ለቤተ ክርስቲያን የተሰጣት የተከፈተ በር ነው። ነገር ግን ቤተ ክርስቲያን ደግሞ መክፈት ያለባት ነገር አለ፣ ደጅ። እንጸልይ። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም ስለተሰጠን ቁልፍ እንባርካለን። እግዚአብሔር አምላካችን መክፈት ስለሚገባን ነገር እግዚአብሔር አምላካችን ኃይልና ብርታት ካንተ ስለሆነ፣ ስልጣን ካንተ ስለሆነ እንባርካለን። ዛሬ ጌታው መከፈት ያለበት በኢየሱስ ክርስቶስ ስም ይከፈት። እግዚአብሔር መዘጋት ያለበት በኢየሱስ ክርስቶስ ስም ዛሬ ይዘጋ። በዚህ ስልጣን እንወጣለን፣ በዚህ ስልጣን ገባለን። የቃልህን ምስጢር አካፍለን በጌታ በኢየሱስ ክርስቶስ ስም አሜን። ትቀመጣላችሁ። ጌታ ይባርካችሁ። ፈጠን ብዬ እናገራለሁ። የዳዊት መክፈቻ ያለው ይላል። ፈጥኜ እሄዳለሁና በደንብ ስሙኝ።
ትታዩኛል አላያችሁ ከብራኑ የተነሳ ግን እንደምታዩኝ ተስፋ አደርጋለሁ። ፈጠን ይሄዳል። የዳዊት መክፈቻ ያለውላል ዳዊት አሁን ያለንበት ከዘመኑ ጋራ ነው የማያይዝላችሁ እና አሁን ያለንበት ጊዜ የሲስተም ለውጥ ጊዜ ነው። ሲስተም የምንለወጥበት ጊዜ ነው። ይሄ የፐርሰናሊቲ ሳይሆን የሲስተም ለውጥ ጊዜ ነው። እና ዳዊትና ሳኦልን ታቃላችሁ በታሪክ ታሳውሳላችሁ አይደለም? እና ሳኦል በሰው ተፈልጎ ነው የመጣው፣ ዳዊት በእግዚአብሔር ተፈልጎ ነው የተገኘው። ሳኦል በሰው ተፈልጎ ስለተገኘ ሳኦል ዘመኑን የጨረሰው ሰዎችን በማዘሰት ነው። መጀመሪያ የእግዚአብሔርን ሰዓት አልጠበቀም፣ ሄዶ መስዋዕትን አቀረበ። በቃ ለምንድን ነው መስዋዕትን ያቀረበ ቢባል ሰዎች ምን እንዳይሆኑ፣ ሰዎች እንዳይበተኑብኝ። በሰው ስለተጠራ የምኖረው ለማን ነው? ለሰው ነው። ስለዚህ ሰዎች እንዳይበተኑብኝ ብሎ መስዋዕት አቀረበ። መስዋዕትን ካቀረበ በኋላ ሳሙኤል መጣና ምን ይሄንን ነገር ለምን አደረግካል? በዛን ጊዜ አይ ሰዎች እንዳይበተኑብኝ አደረግኩ አለ። መልካም አላደረክምና መንግሥት ካንተ ተወሰደች አለ። ከዛ በኋላ እንደገና ተመልሶ መጣና እንደዚህ አለ፣ ሂድና አሜሌቃውያንን አጥፋቸዋል። አሜሌቃውያንን ለማጥፋት ሄደ። አሜሌቃውያንን ለማጥፋት በሄደ ጊዜ ሰዎች እነዚህ የሚያማምሩትን አይቶ ለለም እነሄን ነገር ብንጠብቅና እኛ ብንይዝ አሉ። በዛን ጊዜ ሰዎች ስለፈለጉ እሺ አለ እና ከዛ በኋላ ሰዎች ይዞ መጡና መጣና ነቢዩን እንዲህ አለው፣ ያልከኝን ሁሉ አድርጌያለሁ ጨርሻለሁ አለ። ታዲያ እነዚህ የምሰማቸው በሉልኛ መንጋዎች ጩኸት ወይም ለከብቶች ጩኸት ምንድን ነው የምሰማው? አይ እነዚህንማ ሰዎች ስለፈለጉ በፊት ሰዎችን ለመያዝ ነው፣ አሁን ሰዎችን ለማዘሳት ነው። ምክንያቱም ለዋሳው ነው የተጠራው። ከዛ በኋላ እንግዲህ ዛሬ ይሄንን አድርጌ ቢሆን ኖሮ ታዜ ቢሆን ኖሮ መንግሥት ይጸናልህ ነበር፣ ነገር ግን ዛሬ መንግሥት ከአንተ ተወሰደቻል። በዛን ጊዜ በቃ አንድ ነገር ብቻ አድርግልኛል፣ ንስሐ እንድገባ አይደለም በሰዎች ፊት አክብረኝ። ሰዎች በሰዎች ነው የጀመረው፣ በሰዎች ነው የጨረሰው። በሰዎች ፊት አክብረኛል እና የለም። ከዛ ጊዜ ጀምሮ ይኸው ልብ በሉ፣ በጣም አደገኛ የሆነ ነገር ነው የምነግራችሁ ቶሎ ብዬ። ያን ቀን እሽ እምቢ ብሎ ከሳኦል ከለላ፣ ከሳኦል ሸፈን ምንድን ነው የሚባለው ከለል ጥበቃ፣ ከዛው ስለወጣ ወዳውኑ እንደወጣ ልብሱ ተቀዶ እንደወጣ አጋንንት ሰፈረበት። ምክንያቱም ሂስ ፕሮቴክሽን ወስጎ ፕሮቴክሽኑ ስለተወሰደ ያ የከለለው የነቢያት መንፈስ ከእሱ ላይ ስለተወሰደ በዛን ጊዜ ለጠላት ተጋለጠ። ከዛ በኋላ ሳኦል በዛ ይሄ እያለ እንግዲህ አሁን ስለ ሳኦል ለማውራት አይደለም፣ ምክንያቱም አሁን እግዚአብሔር በቤተ ክርስቲያን 22 ዓመትን ስታከብሩ ወይም ደግሞ ሌላም ቦታ የነበርንበትን ስናከብር አሁን እግዚአብሔር ሲስተምን የሚቀይርበት ጊዜ ነው። ዌርኤቨር ዊ አር እዛ ቆመን ሲስተሙ መቀየር አለበት። የነበረው በቃ ወደሚቀጥለው መሆን አለበት። ስለዚህ አሁን ከዛ በኋላ እግዚአብሔር ምን አለ? ይሄ ስላልሆነ አለ የፐርሰናሊቲ ጉዳይ ሳይሆን የሲስተም ጉዳይ ስለሆነ ሲስተሙን መቀየር አለብኝ ብሎ እግዚአብሔር ዳዊትን ፈለገ። ዳዊትንም ምን አገኘ? አገኘው ላል ዳዊትን አገኘው በቅዱስ ቅባቴም። አረ በሉልኝ ቶሎ በልዋ፣ ታውቃላችሁ በቅዱስ ቅባቴም ቀባሁት አለ። ዳዊት ሶስት ጊዜ ተቀባ። መጀመሪያ የተቀባው በደንብ ልብ በሉ ዛሬ መጀመሪያ የተቀባው ብዙ ጊዜ ስናገር ምንድን ነው ሰዎች የምሉት የተቀባው ለንጉስነት ነው? ለንጉስነት አይደለም የተቀባው። ዳዊት ስናገር ምን በቅዱስ ቅባቴም ቀባሁት፣ እሱም አባቴ ይለኛል፣ እኔ የበኩር ልጄ እለዋለሁ አለ። ስለዚህ ለልጅነት ነው የተቀባው። ሳኦል ለማስተዳደር ነው የተቀባው፣ ይሄ ለልጅነት ነው የተቀባው። የልጅነት መንፈስ ግባቤ ሆኖ ተጠቅባቸው ያለው ሰው። ስለዚህ እግዚአብሔር ዘመንን ይለውጣል። ከዚህ በኋላ እንደ አገልጋይ አታገለግልም። ልጅ ስለሆንክ ታገለግለዋለህ። አባት ስለሆንክ ለክብሩ ትኖራለህ። እግዚአብሔርን ታስከብረዋለህ በዘመኔ ውስጥ። በቃ በልጅነት መንፈስ ተቀባ። ስለዚህ እንደዚህ አለ፣ አሕዛብ ለምን ያጎረመርማሉ? ከንቱን ነገር ስለምን ይናገራሉ? ካለ በኋላ እኔ ግን አለ ንጉሴን ሾምኩት አለ። በቃ እኔ ለእግዚአብሔር እኖራ። በዛን ጊዜ ከላይ አዋጅ ወጣ። አዋጅ ወጣል። እየሰማችሁኝ ነው? አዋጅ ወጣል። ስብከት አይደለም የምነግራችሁ፣ አዋጅ ወጣል። አዋጁ እንደዚህ የምብል ነው፣ እኔም ዛሬ ወለድኩ። አስክ ሚ ፎር ዘ ኔሽንስ። አሁን ሳኦል ዳዊት የገባው በውርስ ውስጥ ነው የገባው። አሁን ነገስታትን ጠይቀኛል፣ ምክንያቱም ልጄ ስለሆንክ የልጅነትን ቅባት ስለተቀበል
አሁን ያ ስልጣን ስላለ ያን ተስጠኝና በቃ አሁን ከዚህ በኋላ ነገስታትን እነዚህ የሚያጎረመርሙትን እሰጣለሁ አለው። እነዚህ የሚያጎረመርሙ የእግዚአብሔርን ነገር የሚጠሉ የእግዚአብሔርን ነገር የመሲሁን ነገር ከኛ እንጣል ያሉትን እግዚአብሔር መልሶ ይሰጠናል። ይሄ አመቱ ይሄ ነው። እግዚአብሔር መልሶ ይሰጠናል። እነዚህኑን እሰጣለሁ አለው እግዚአብሔር። አንተ ስለሾምከኝ እኔ ደግሞ አዋሽ ላወጣው እሰጣለሁ አለ። በዛን ጊዜ ለዚህ ዳዊት ስልጣን ተሰጠ፣ ቁልፍ ተሰጠ። ይሄ ቁልፍ የምን ቁልፍ ነው? የንግስና ቁልፍ ነው። ለዘላለም ከዳዊት ቤት ምን አይጠፋም? ንጉስነት አይጠፋም ማለት እግዚአብሔር ቁልፍ ሰጠው። በቃ ለዳዊት ልጅ ስለሆነ ቁልፍ ተሰጠው። በዛን ጊዜ አሁን ምን ይላል በኢሳይያስ ላይ ሲመጣ እንግዲህ ከዛ ጋር አሁን ሲስተሙን ስለለወጠ ሲስተም ተለውጠው ቁልፍ ካላገኘ ውጪ ቆሜ ታድራለህ። ስለዚህ እግዚአብሔር ቁልፍን ሰጠው። በጌታ ኢየሱስ በቤተክርስቲያን ላይ እንሰራለሁ ካለ በኋላ ምን አላት? ወዳው የመንግስተ ሰማያት ቁልፍ በለዋ። ቁልፍ ተቀብያለሁ በለው እስቲ። ቁልፍ ተቀብያለሁ በለው እስቲ። ቁልፍ ስላለኝ ሰው ይፈልገኛል በለው እስቲ። ይኸውላችሁ ቁልፍ የሌለው ሰው አገልግሎትን ይፈልጋል። ቁልፍ ያለው ሰው አገልግሎት ይፈልገዋል። ቁልፍ ያለው ሰው ትውልድ ይፈልገዋል። ቁልፍ የሌለው ሰው ትውልድን ይፈልጋል። ቁልፍ ያለው ሰው ግን ትውልድ ይፈልገዋል። እና አሁን የዳዊትን ቁልፍ ሰጠው ይላል። ይሄ የዳዊት ቁልፍ የስልጣን ቁልፍ ነው። በቃ ስልጣን ከቤቱ አይጠፋም ማለት። ስለዚህ ጌታ ኢየሱስ መጥቶ በመጣ ጊዜ የዳዊት ልጅ ነኝ አለ። እንግዲህ አሁን ጌታ ኢየሱስ ያን ስልጣን ዳዊት ያንን ስልጣን ተቀብሎ አሁን በመጣ ጊዜ ጌታ ኢየሱስ ከርሱ ተወለደ። ምክንያቱም የዳዊት ቁልፍ ነው። የዳዊት ቁልፍ ስለሆነ አሁን ጌታ ኢየሱስ ለአገልግሎት መጣ። የማን ልጅ ነኝ አለ? የዳዊት ልጅ ነኝ ብሎ ተወለደ። ከተወለደ በኋላ አሁን ቶሎ ብላችሁ ወደ ማቴዎስ ምዕራፍ 3 ሂዱ። እንግዲህ ስለነዚህ ስለ ሶስቱ ነገሮች ነግራችኋለሁ። አሁን ጌታ ኢየሱስ በመጣ ጊዜ መጀመሪያ መከፈት ያለበት የአገልግሎት በር ሳይሆን ሰማይ ነው። መጀመሪያ መከፈት ያለበት ሰማይ ነው። አሁን ተመልከቱ፣ ምዕራፍ 3 ቁጥር 13 ተመልከቱ። የዳዊት ቁልፍ ስላለው ጌታ ኢየሱስ ያንን የዳዊትን ቁልፍ ይዞ ስለመጣ የስልጣንን ቁልፍ ይዞ ስለመጣ አሁን ተመልከቱ ቁጥር 13 ምዕራፍ 3 ቁጥር 13 ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ምን ይለው ነበር ይላል? ይከለክለው ነበር ይላል። ለምንድን ነው የምከለክለው? ስለማይወደው ነው? ስላልገባው ነው? በዚህ ዓመት ወደ አልገባህ ነገር ውስጥ ትገባለህ በለው። በቃ ታልፋለህ በለው። ከልምምድህ ታልፋለህ በለው። በቃ ከተረዳኸው ነገር በላይ ትሄዳለህ በዚህ ዓመት። በቃ እግዚአብሔር አለ ብለህ ብቻ ትሄዳለህ እንጂ በቃ በማስተዋል ብቻ አትወሰንም፣ በልምምድ አትወሰንም። አልገባውም። ምክንያቱም እኔ መንገድ ልጠርግለት ነው የመጣሁ እንጂ እንዴት በአንተ እጠመቃለሁ? ይሄ አይሆንም አለ እና ሀሳቡ ትክክል ነው። ነገር ግን የእግዚአብሔር ነገር አልገባውም። ቤተ ክርስቲያን አሁን ትለያለች። የምትለየው ምንድን ነው? ትናንት ስላደረግን አናደርግም፣ እግዚአብሔር ስለምል ነገር እናደርጋለን። ነገር ይለወጣል፣ ታሪክ ይለወጣል። ምክንያቱም ሲስተም የምንለወጥበት ጊዜ ነው። እግዚአብሔር ሲስተም ልማዳችንን እግዚአብሔር የምለውጥበት ጊዜ ነው። ከዛ በፊት መንገድ የሚያስተካክሉ የሚቀድሙ ፎራነርስ የሚባሉት እነርሱ መንገድ ለሚያዘጋጁላቸው ሰዎች አያጠምቋቸውም። ይሄ ያልተለመደ ነገር ነው። ያልተለመደ ነገር ውስጥ ገባለ በለው በዚህ ዓመት። ያልተለመደ ነገር ውስጥ ገባለ በለው። ምክንያቱም ይሄ የእግዚአብሔር ዘመን እንጂ የሰው ዘመን አይደለም። የሰው አሳሰብ አይደለም። የሰው ኑሮ አይደለም። አሁን ከዚህ በኋላ ከዛ በኋላ ምን ይላል? ይከለክለው ነበር ይላል። ነበር የሚል ቃል ያንን ቃል ብትመለከቱ ይከለክለው ነበር የሚለው በዚህን ጊዜ ቢመጣ ቀደም ብሎ ቢመጣ በሰዎች መካከል ገብቶ ቢመጣ በዚህ ቢመጣ እሱ ኖ ይላል። ስመጣ አይሆንም ይላል። በዚህም ስመጣ አይሆንም ይላል። በዛም ስመጣ አይሆንም ይላል። መጨረሻ እንደዚህ አለ። ስሙኝ፣ እዚህ ያላችሁ እጃችሁን አሳዩኝ እስኪ፣ ምክንያቱም በደንብ እንዲሰሙኝ እፈልጋለሁ። ይሄ በጣም አስፈላጊ የሆነ ነገር ነው። እንደዚህ አለው፣ አሁንስ ፍቀድልኝ፣ አሁንስ ፍቀድልኝ፣ አሁንስ ፍቀድልኝ። ያንተ አሳሰብ ይበቃል፣ ያንተ ኑሮ ይበቃል፣ ያንተ ሩጫ ይበቃል፣ ያንተ ስሜት ይበቃል። አሁንስ ፍቀድልኝ፣ አሁንስ አስገባኝ፣ አሁንስ ወዳለመርከው ነገር ውስጥ አስገባኝ።
አሁንስ እኔ ይዤ ልሂድ? እስካሁን ድረስ መንገድ አዘጋጃለሁ ብለሃል። እስካሁን ድረስ አንተ ጥለሃል። እስካሁን ድረስ አንተ ሞክረሃል። እኔ ካልገባሁበት የአባቴን ፈቃድ መፈጸም አንችልም። የአባ ጽድቅን መፈጸም አንችልም። ስለዚህ አሁንስ ፍቀድልኝ አለው። እግዚአብሔር ለኢትዮጵያኖች የትም ቦታ ብትሄዱ የትም ቦታ ብትቀመጡ ለኢትዮጵያንና ለኤርትራውያን እግዚአብሔር ደጋግሞ የምለው ይሄን ነው። አሁንስ ፍቀዱልኝ፣ አሁንስ ፍቀዱልኝ፣ አሁንስ እሺ በሉኝ። ዮሐንስ ለዛ መንገድ ለማዘጋጀት እንደመጣ ያውቃል። ለኢየሱስ መልእክተኛ ሆኖ እንደመጣ ያውቃል። ነገር ግን ከዛ በላይ ማለፍ አቃተ። አሁንስ ፍቀድልኝ። ለምንድን ነው ብባል፣ ምክንያቱም እኔ ቁልፍ ይዤ መጥቻለሁ። ይሄን ቁልፍ ካልተጠቀምኩበት የምለወጥ ነገር የለም። ምንም 10 ጊዜ ብታጠምቅ ሰማይ ካልተከፈተ የሚሆን ነገር የለም። ስለዚህ አሁንስ ፍቀድልኝ አለ። በፈቀደለት ጊዜ ይላል ተጠመቀ። ይኸውላችሁ መጠመቁ ደግሞ በጣም አስፈላጊ ነው። ልብ እንድትሉ ፈልጋለሁ። መጠመቁ ጌታ ኢየሱስ ራሱን ዝቅ አድርጎ በዮሐንስ መጠመቁ ቁልፉን በስራ ላይ ለማዋል ነው። Without submission there is no spiritual authority. ምንም ያህል ተልኮ ብኖር ያለ submission ስልጣን የለም። ሰማይ የሚከፈተው በስብከት ብዛት ሳይሆን በsubmission ብቻ ነው። በልሳን ስለጸለክ ሰማይ አይከፈትም። በመታዘዝ ብቻ ነው ሰማይ የሚከፈተው። እና አሁንስ ፍቀድልኝ። አልገባውም። እሺ አልገባኝ ምሻ። ለምን? ጽድቅን መፈጸም ይገባናል አለ። ምክንያቱም የጽድቅ ጉዳይ ስለሚገደው የጽድቅን ጉዳይ ስለሚያውቅ አሁንስ ጽድቅን መፈጸም ይገባናልና ፍቀድልኝ ባለ ጊዜ ፈቀደለት። በፈቀደለት ጊዜ ኢየሱስ ተጠመቀ። ስሙኝ፣ ኢየሱስ በተጠመቀ ጊዜ ሰማዩ የተከፈተው በዮሐንስ ላይ ሳይሆን በኢየሱስ ላይ ነው። You submit not for the sake of other people, for the sake of your own calling. ለሌላ ሰው ብለን አይደለም እሺ የምንለው ዝቅ የምንለው ነገራችንን የምናስተካክለው። ምክንያቱም በዚህ ጊዜ ይሄ የሚያስፈልግበት ምክንያት አለ። ምክንያቱም ይሄ መለኮታዊ ስርዓትን እግዚአብሔር ኢስታብሊሽ የሚያደርግበት ሰዓት ነው። የትም ብንኖር ምንም ነገር ብናደርግ ኢትስ ኦኬ። ምክንያቱም ዮሐንስን ብዙዎችን አጥምቆ ነበር ከዛ በፊት። ነገር ግን ወደ ኢየሱስ መጣ ብቻ ነው ሰማይ የተከፈተው። ከዚህ በኋላ ሰማይ የሚከፈትበት ጊዜ ነው። ምክንያቱም የዳዊት ቁልፍ ያለው እሱ ብቻ ነውና። እንግዲህ እሺ ባለ ጊዜ ተጠመቀ ይላል። ተጠምቆ ከውሃ በወጣ ጊዜ አንድ ነገር ሆነ። ቶሎ ቶሎ ወላችሁ ነገሩኛ። ቶሎ ቶሎ ከማን ከማን ምን ሆነ? ሰማይ ተከፈተ። እሺ ተመልከቱ፣ ተመልከቱ፣ እሺ ተመልከቱ። ቶሎ ቶሎ ወላችሁ፣ ቶሎ ወላችሁ። ምዕራፍ 3 ቁጥር 17 ተመልከቱ። ያን ጊዜም ፈቀደለት። ኢየሱስም ከተጠመቀ በኋላ ወዳው ከውሃ ወጣ፣ እነሆ ሰማያት በሉልኛ ከውሃ እንደወጣ ምንድን ነው የሆነ? ሰማይ ተከፈተ። እዚህ ቦታ እንደዛ ይላል፣ ግን በሉቃስ ላይ ምን ይላል? ተጠምቆ ከውሃ ወጥቶ በጸለየ ጊዜ ሰማይ። ብዙዎቻችን በቃ ያለ መታዘዝ ስለምንጸልይ ምንም የሚከፈት ነገር የለም። ምክንያቱም በጩኸት ብዛት ሰማይ አይከፈትም። እና በተጠምቆ በጸለየ ጊዜ ሰማይ ተከፈተ ይላል። ይሄ ሰማይ ተከፈተ የምለው ያው ልብ ብላችሁ አድምጡኝ፣ ቶሎ ቶሎ ብዬ ልሂድ። ሰማይ ተከፈተ የምለው ነገር ምንድን ነው? ምንድን ነው? በተኝ ለህዝባችንና ለቤተ ክርስቲያን ምንድን ነው? ምንድን ነው የሰማይ መከፈት? ለ400 ዓመት ከኢየሱስ በፊት ምን ነበር? ሰማይ ምን ሆኖ ነበር ይላል? አረ አነጋግሩኛ። ሰማይ ተዘግቶ ነው። ምን ማለት ነው? እርግማን በትውልድ ላይ ነበር ማለት ነው። ሰማይ የሚዘጋው በእርግማን ምክንያት ነው። በብሉይ ኪዳን ሰማይን እንደ ናስ በላያችሁ ላይ አደርጋለሁ ይላል እግዚአብሔር። ጣዖትን በማምለካቸው የሰማይ መዘጋት የእርግማን ምልክት ነው። ስለዚህ ጌታ ኢየሱስ ተጠምቆ በወጣ ጊዜ በጸለየ ጊዜ ምንድን ነው ያደረገ? እርግማንን ሰበረው። እርግማን ተሰበረ። በመታዘዛችን እርግማን ይሰበራል። በእሽታችን እርግማን ይሰበራል።
ስለዚህ ያውላችሁ ስሙኝ፣ በጥንቃቄ ስሙኝ። ከዚህ በኋላ ከ22 አመት በኋላ የምታደርጉት ለራሳችሁ ብቻ ሳይሆን በትውልድ ላይ ሰማይ መክፈት ነው። ስለዚህ ኢንዲቪጁዋል ኢቫንጀሊዝም ኢዝ ግሬት። ከዚህ በኋላ በኔሽንስ ላይ ሰማይ መክፈት ነው፣ በትውልድ ላይ ሰማይ መክፈት ነው፣ በአገር ላይ ሰማይ መክፈት ነው። እናንተ እዚህ የዘመራችሁ ሰማይ በሚድል ኢስት ላይ መዘጋት የለበትም። ከእናንተ የተነሳ ሰማይ መከፈት አለበት። ሰማይ ምርጫ የለውም፣ ሰማይ ምርጫ የለውም። የእናንተ እዚህ መሆን ሰማይ መክፈት አለበት። ይሄ የሽግግር ጊዜ ነው። ይሄ የሴሌብሬሽን ጊዜ አይደለም። ይሄ የሽግግር ጊዜ ነው። ሽግግሩ ከኢንዲቪጁዋል ወደ ሰማይን ወደ መክፈት፣ ወደ ትውልድ፣ ወደ ኔሽንስ፣ ወደ ኔሽንስ። አስክ ሚ ፎር ዘ ኔሽንስ ያለው ወደዛ የምንሸጋገርበት ጊዜ ነው። ሰማይን በትውልድ ላይ የምንከፍትበት ጊዜ ነው። እስከ መቼ ድረስ ለምድል እናወራለን? ቁልፍ በእጃችን ይዘን እስከ መቼ ድረስ ለምድል እናወራለን? እስከ መቼ ስለ እርግማን እናወራለን? This is the hour of divine order. ስሙኝ በጥንቃቄ። This is the hour of divine order. ኢየሱስ ተጠምቆ ከውሃ ሲመጣ ሰማይ እርግማኑ ተወገደ፣ እርግማኑ ተሰበረ። እስከ ዛሬ ድረስ ያ እርግማን አልተመለሰም። እስከ ዛሬ ድረስ ሰማይ ክፍት ነው። በዚህ ምክንያት ነው የእግዚአብሔር ሰዎች መልእክት ያላቸው። በዚህ ምክንያት ነው ቤተ ክርስቲያን ለ22 ዓመት ወንጌልን የምሰብከው። ስለተከፈተ፣ አንዴ ለዘላለም ተከፈተ። ያ ሰማይ አልተዘጋም፣ ለወደፊትም አይዘጋም። ግን አንድ ምስጢር ልንገራችሁ፣ የተከፈተ ሰማይ አለ። አንተ በተከፈተ ሰማይ ስር ካልሆን በስተቀር የተከፈተው ሰማይ በረከት ልትካፈል አትችልም። ምንድን ነው ችግሩ? አደገኛ ነገር ነው የምናገረው። በደንብ ስሙኝ፣ በደንብ ስሙኝ። ከስብከት ያለፈ ነገር ነው የምናገረው። ምንድን ነው ቤተ ክርስቲያን በልሳን እየጸለይን ብዙ ነገር የእግዚአብሔርን መንፈስ ቅዱስ እየተለማመድን በተዘጋው ሰማይ ስር የምንኖረው? ሰማዩ እንደገና ስለተዘጋ አይደለም፣ የተከፈተ ሰማይ ዞር ብለን ስለምን አገልግሎታችንን ስለምንከተል ነው። ንጉሱን ሳይሆን ድርጊታችንን እንከተላለን፣ ዝናችንን እንከተላለን። ይሄ ያስፈልገናል አለን፣ ያ ያስፈልገናል። ኖ የሚያስፈልግ አንድ ነገር ብቻ ነው፣ በተከፈተ ሰማይ ስር መቆም ነው፣ እዛ ቦታ መገኘት ነው። ስለዚህ እግዚአብሔር ወደ አዳም በመጣ ጊዜ ምን አደረከላሉ? የት ነው ያለው? ወይ አዩ he didn't say what did you do where are you ለምን ቦታውን ለቀቀ? the worst strategy of the enemy ዛሬ ስፍራችንን የማስለቀቅ ነው። ስፍራውን የለቀቀ ሰው ምንም ኤፌክቲቭ ሊሆን አይችልም፣ በምንም መንገድ የተከፈተ ሰማይ። ስለዚህ በተከፈተ ሰማይ ስር ለመሆን ከሆነ በኋላ የሚሆን ነገር ይኸውላችሁ፣ በተከፈተ ሰማይ ስር ስንሆን የሚመጣ ነገር አለ። ድምፅ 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 ከቤ ስብከት አይደለም የሚመጣው፣ ድምፅ ድምፅ። ሰዎች ዛሬ የእግዚአብሔርን ድምፅና ስብከታቸውን እንኳን መለየት አቅቷቸዋል። ስብከት በጮሌነት ልትስከብ ትችላለህ፣ ድምፅ ከእግዚአብሔር ዙፋን ብቻ ነው የሚመጣው። ድምፅን መፍጠር አትችልም። ስብከትን መፍጠር ትችላለህ፣ መጽሐፍ ትችላለህ፣ ከተጻፈ ማንበብ ትችላለህ። ድምፅ ግን ከአንድ ቦታ ብቻ ነው የሚመጣ። ድምፅ ግን ከላይ ብቻ ነው። የሚወደው ልጅ እርሱ ነውና እርሱን ስሙት አለ እግዚአብሔር። ከየትም አይመጣማ፣ ከየትም አይመጣማ። እርሱን ስሙት። ጆሮ ያለው መንፈስ ቅዱስ ለአብያተ ክርስቲያናት ያለውን ይስማ፣ ይስማ። ይኸው እዛ ስንሆን የሚመጣ ድምፅ አለ፣ የሚመጣ ከድምፁ ጋር ምን አለ? ኃይል አለ፣ ኃይል አለ፣ የእግዚአብሔር ኃይል አለ። እግዚአብሔር ድምፅ ሰጥቶ ኃይልን አይከለክልም። ስለዚህ ይኸው ወገኖች ስሙኝ፣ ከዚህ በኋላ ወይ ዛሬ ጉድሱ ነው የገባሁት። ከዚህ በኋላ አንድ ነገር እንድታውቁ ፈልጋለሁ። ከዚህ በኋላ ስለ ወንጌል ችግር አታውሩልኝ። ወንጌል በሴላ የወጣበት ዘመን የለም።
ወንጌል ዋጋ ያላስከፈለበት ዘመን የለም። ግን እግዚአብሔር ወንጌልን ሲሰጥ ከወንጌል ጋር ኃይልን ይሰጣል። የሚያሻግረን የችግር ያለመኖር ሳይሆን የሚመጣው የእግዚአብሔር ኃይል ነው። ጥሶ የሚያሳልፍ የእግዚአብሔር ኃይል ነው እንጂ የችግር ያለመኖር አይደለም። ችግር ሁሉ ጊዜ አለ። ጌታ እስክመጣ ድረስ በዓለም ሳላችሁ መከራ አለባችሁ። ነገር ግን ያንን አሸንፎ የሚያሳልፍ የእግዚአብሔር ኃይል አለ በልጆቹ ላይ። ከዚህ በኋላ ስሙኝ በጥንቃቄ። ይኸው እንደዚህ አለ። ድምፅ መጣ። ድምፁ እንዲህ የሚል ነው፣ የምወደው አገልጋይ፣ ሰባኪ፣ ዘማሪ ጆሲ። አንተ አልነበርክም እንጂ በዛን ጊዜ እዛ ብትኖር ዘማሪ ይል ነበር። ጌታ ይባርካችሁ። ጆሲ ስለምትወዱት አይልም። እግዚአብሔር በጸጋ ስጦታችን አይጠራንም፣ በልጅነት መንፈስ ብቻ ነው የሚጠራን። መታወቂያችን የጸጋ ስጦታችን አይደለም፣ የልጅነት መንፈስ ነው። የሚወደው ልጄ ይህ ነው አለ እግዚአብሔር። ሰማይ ሲከፈት ስለሌላ አይደለም፣ ስለ አገልግሎቱ አይደለም፣ ስለመጣበት አይደለም፣ ስለሚቀበለው መከራ አይደለም። የሚወደው ልጄ መቼ ዛሬ፣ የሚወደው ልጄ መቼ ዛሬ። እግዚአብሔር ስለ ህይወቴ ካልመሰከረ ስለ አገልግሎቴ ይመሰክራል ብትል የውጭ የበቃ የአደባባይ ታይታ እንጂ ህይወት አይደለም። የእግዚአብሔር ጉዳይ ከህይወት ጋር እንጂ ከጸጋችን ጋር አይደለም። የምወደው ልጄ እርሱ ነው። የምወደው ልጄ አንድ ስብከት አልሰበከም፣ አንድ አጋንንት አላወጣም፣ አንድ ሰው አልፈወሰም። ለምንድን ነው የምወደው ልጄ የምለው? ምክንያቱም አገልግሎት ድርጊት ሳይሆን ሪሌሽንሺፕ ነው። ግን የምወደው አገልጋይ ያለ የምወደው ልጁ ነህ በሉት። እስኪ ልጁ ነሽ በሏት። እስኪ ልጁ ነሽ በሏት። በቃ በቃ። ስለዚህ ሰማይ ሲከፈት የሚመጣው ድምፅ የልጅነት ምስክር ነው። ያ ነው የሚመጣ። እግዚአብሔር ዛሬ ስላንቺ ባለሽበት፣ በተቀመጥሽበት፣ በምሰሪበት ቦታ ምንም ይሁን ስራው፣ ምንም አይነት ይሁን፣ እግዚአብሔር ስላንቺ ምን ይላል? ምን ይላል? ቁም ነገሩ ምን ያህል ሰበኩ፣ ምን ያህል ዘመርኩ፣ ምን ያህል ኖ፣ ስለ ህይወትሽ እግዚአብሔር ምን ይላል? ስለ ህይወቴ እግዚአብሔር ምን ይላል? የተከፈተ ሰማይ እንግዲህ በተከፈተ ሰማይ ስር በምንሆንበት ጊዜ የምንቀበለው ነገር አለ። ቁልፍ ቤተ ክርስቲያን ምንድን ነው የተሰጣት? በሉልኛ ማቴዎስ ወንጌል ምዕራፍ 16 እንደዚህ ይላል፣ ቤተ ክርስቲያንን እሰራለሁ የገሃነምም ደጆች አይችሏትም ካለ በኋላ የምን ቁልፍ ሰጣት ይላል? የመንግሥተ ሰማያትን ቁልፍ። በቃ የመንግሥተ ሰማያትን ቁልፍ ሰጣት። የምድር በቃ ስለዚህ የሰማውን ትከፍታለህ፣ የምድሩን ትከፍታለህ። ስለዚህ የመንግሥተ ሰማያትን ቁልፍ ሰጠው ይላል። ይሄ ቁልፍ የተሰጠው ለቤተ ክርስቲያን ለእኔና ለእናንተ ይሄ በዚህ በ22ኛው ቁልፍ ነው ይላል። 22ኛው ቁልፍ ነው። ስለዚህ ዛሬ ቁልፍ ነው የምትቀበሉት። ከዚህ በኋላ how are you going to use ይሄንን ቁልፍ? እንዴት ነው የምትጠቀሙበት? ቁልፍ ነው በቃ። ከዚህ በኋላ ቁልፍን ሰጣት ይላል። ቁልፍን ከሰጣት በኋላ ቁልፍን ለመስጠት ጌታ ኢየሱስ ምን አለ? ማን ነኝ አለ። በቃ ይኸው ቁልፍን ለመቀበል የኢየሱስን ማንነት ማወቅ ግዴታ ነው። እኔ ማን ነኝ? እኔ ማን ነኝ አለ። አብሮ እኮ ለኖሩት ለተከተሉት እኮ ነው። መርከባቸውን አባታቸውን ትተው እኮ ለተከተሉት ሰዎች ነው። ማን ነኝ? ሁ ዱ ዩ ሴይ አይ አም? ማን ነኝ እኔ? በዚህ ይሄኛ በልምምድ አይደለም፣ ካነበቡት ከብሉይ ኪዳን አይደለም። በዛን ጊዜ ጴጥሮስ አንተማ የሕያው የእግዚአብሔር ልጅ ኖ ጴጥሮስ አለ፣ ይሄ ከደምና ከስጋ አይደለም አለ። ምክንያቱም ቁልፍን የሚያሰጠን ከላይ የሚመጣ መገለጥ የልምምድ ጉዳይ አይደለም፣ ይሄ ያለኝ ማለት አይደለም። ስለዚህ እንግዲህ አለ በዚህ አለት ላይ ቤተ ክርስቲያንን እሰራለሁ የገሃነምም ደጆች አይችሏትም። ስለዚህ የመንግሥተ ሰማያትን ቁልፍ እሰጥሃለሁ አለ። ተመልከቱ እንግዲህ ቁልፉን ከተቀበለ በኋላ ቤተ ክርስቲያን ቁልፍን ከተቀበለች በኋላ መዝሙረ ዳዊት 24 ቁጥር 6 ሶሎ ብላችሁ እዛ ሂዶ ይሄ ነው እንግዲህ አሁን ደጅም መክፈት ቤተ ክርስቲያን ቁልፍን የምትቀበለው
ደጅን ለመክፈት ነው። ደጁ የሚከፈተው ለማን ነው? መዝሙረ ዳዊት 24 ፈጠንኩባችሁ በጣም። መዝሙረ ዳዊት 24 ተመልከቱ፣ ዘደርሳችኋል። ቁጥር 6 እንደዚህ አለ፣ ይህቺ ትውልድ ምንድናት? ምንድን ነው የትውልዱ ምልክት? ምንድን ነው? እግዚአብሔርን መፈለግ ነው። በቃ አገልግሎትን መፈለግ አይደለም። አገልግሎት መፈለግን ተውና እግዚአብሔርን ፈልግ በለው። ተጠቅባችሁ ያለውን ሰው በቃ ዝናን መፈለግ ተውና እግዚአብሔርን ፈልግ በለው። እቺ ትውልድ ናት አለ እግዚአብሔር። ትውልድን የለያት ምንድን ነው? እግዚአብሔርን መፈለግ፣ የያዕቆብን አምላክ ፊት የምትፈልግ። ያዕቆብ ራእይን ተቀብሎ ነበረ፣ በቤቴል አገልግሎትን ተቀብሎ ነበረ። ውስጡ ስላልተለወጠ በያዕቆብነት እያለ የተቀበለውን ለኔጎሽየሽን ተጠቀመበት። ዛሬ ከቤ ያውቃቸዋል፣ ብዙዎች እንደሱ ናቸው። ጌታ አሁን ግን ይሄ ሴት ሰጥተኛልና ከጠበከኝ፣ ከመለስከኝ፣ እንዲህ ካደረክልኝ፣ እንዲህ ከሆነልኝ ከዛ በኋላ አስራቴን እሰጥሃለሁ። ራእዩን ለኔጎሽየሽን ይጠቀምበታል። አገልግሎትና ጸጋ በኢትዮጵያኖች መካከል ለኔጎሽየሽን ሆኗል። ምክንያቱም ራእዩን ተቀበሉ እንጂ ያዕቆብነት አልተለወጠም። ካራክተር ማንነት ካልተለወጠ በቃ ያንን ተጠቀም። ለኔጎሽየሽን ነው ከእግዚአብሔር ጋር የሚጠቀሙበት ከመለስከኝ። እግዚአብሔር ግን ተስፋ ስለማይቆርጥ ያስቀመጠውን ስለሚያውቅ ግድ የለም ይሄዳል። ከዛ በኋላ ግን በጵንኤል ምንድን ነው የሆነ? ከእግዚአብሔር ጋር ከታገለ በኋላ እንደዚህ ብሎ ጮኸ፣ ካልባረከኝ በሉልኛ። ብዙ ጊዜ እንላለን አይደለም እንዴ? ካልባረከኝ አለቅ። ምንድን ነው ይሄ በረከት? ይሄ በረከት ገንዘብ አይደለም። ገንዘብ አሉት፣ ልጆች አሉት፣ ከብት አለው፣ እሱን አይደለም። ኖ በረከቱ ለተወለድኩለት ነገር መኖር አለብኝ አለ። ማነኝ እኔ? ለተወለድኩለት ነገር ካልኖርኩ እውነተኛ በረከት ገንዘብ አይደለም። ፕሮቪዥን ኢዝ ኖት ኤ ብለሲንግ። ዘ ብለሲንግ ኢዝ ዩር አቢሊቲ ቱ ፉልፊል ዩር ፕሮፌቲክ ደስቲኒ። ለዚህ ተወልጄ ያለው ያልከውን ነገር፣ ለዚህ ተወልጄ ያለው ያልሽውን ነገር መፈጸም እውነተኛ በረከት እሱ ነው። ማነኝ እኔ አለ። ማነኝ? ሁሉ አለ፣ ከብቶች አሉ፣ ልጆች አሉ፣ ግን ማነኝ እኔ? ካልባረከኝ አልነቅህም አለ። በዛን ጊዜ እግዚአብሔር ስሜ ማን ነው አለው። አባትየውም ከ25 ዓመት በፊት ጠይቆት ነበር፣ ስሜ ማን ነው ብሎት ነበር። በዛን ጊዜ የሰው ነኝ አለ። አሁን ግን በቃኝ አለ። ምክንያቱም 25 ዓመት ሞክሬያለሁ። 25 ዓመት አትሞክር ብሎ ተጠቅባችሁ ያለውን ሰው ቶሎ ተገላገል በሉት። ምክንያቱም በቃ እኔ አሁን በቃ እኔ ያዕቆብ ነኝ አለ። በዛን ጊዜ ከዛሬ ጀምሮ ስሜ እስራኤል ይባል። ተለወጠ ነገሩ። በቃ አይደንቲቲውን አገኘ፣ አይደንቲቲውን አገኘ። ከዛ በኋላ እንግዲህ አሁን ወደዚህ ልመልሳችሁና ወደዚህ ወደ መዝሙረ ዳዊት እንደዚህ ይላል፣ እቺ ትውልድ የያዕቆብን አምላክ ፊት የምትፈልግ። ለምን ያዕቆብ አለ? ምክንያቱም ያዕቆብ ለደስቲኒ ተስፋ ሳይቆርጥ የታገለና ያሸነፈ ሰው ነው። በገንዘብና በሁኔታ አልረካም። ስሙ እስከተቀየረበት ቀን ድረስ አልረካም። ሰውዬ አላቆምም፣ አላቆምም በሎት። ተጠቀባቸዋለሁ ሰው አላቆምም በሎት። በቃ ምንም ያህል ጊዜ ቢፈጅብኝ አላቆምም በሎት። በቃ የኔ እርካታ ማንነትን ማወቄና በቃ እግዚአብሔር ያለውን ነገር መፈጸሜ ነው በሎት። ምክንያቱ በቃ አይሆንማ፣ በቃ አላቆምም አለ። እቺ ትውልድ ያዕቆብን አምላክ ፊት የምትፈልግ ትውልድ ናት ካለ በኋላ እናንተ መኳንንቶች በሮችን ደጆችን፣ አክቹዋሊ ሊትራል ቃሉ ደጆች ነው፣ በሮች አይደለም። ደጆችን ክፈቱ፣ ምን ይግባ በሉልኛ። ቤተ ክርስቲያን ቁልፍ የተሰጣት ማንን ለማስገባት ነው? አረባካችሁ አነጋግሩኝ። አይሰማኝም፣ አረ አይሰማኝም። የጌታ ልጅ ነኝ የምትሉ ልጆቻችሁ ለሳዩ። ስለዚህ ቁልፍ በእጅሽ አለ፣ ቁልፍ በእጅ አለ። ስለዚህ አንተ ዛሬ የተጠረኸው ቁልፉን ከፍቴ ለኢየሱስን ለማስገባት ነው። ለስብከት አይደለም ቁልፍ የተሰጠ፣ ለአገልግሎት አይደለም ቁልፍ የተሰጠ። ንጉሱን ወደ ሶሳይቲ ለማስገባት ነው። ኢየሱስን ወደ ገባህበት ለማስገባት ነው። የክብርን ንጉስ እንትን ነው። በሰው ቤት ብትኖሩ ይዛችሁ ትገባላችሁ። ወደ ጎረቤት ስትሄዱ ይዛችሁ ትገባላችሁ። መንገድ ላይ ስትሄዱ ይዛችሁ ትገባላችሁ። ምክንያቱም ቁልፍ የተሰጠን እርሱን ለማስገባት ነው። ይሄ የሚሆነው በተከፈተ ሰማይ ስር የምንመላለስ ከሆነ ነው።
የመጨረሻውን እንዲሁ ጠቅሼ አልፋለሁ። ቁልፍ ስንጠቀም ንጉሱን እናስገባለን። ዋች ዲስ። ንጉሱን ለማስገባት ከተላካችሁ ከዛ በኋላ ዩ አር ዴድ ቱ ዩርሰልፍ። ለግል ክብር መኖር የለም፣ ለዝና መኖር የለም። ቁልፍ በቃ ከፋች ከፋች ብቻ ነው። እዛ ምከፍታለሁ፣ ለምን የክብር ንጉስ ይግባ። እዚህ ምከፍታለሁ፣ የክብር ንጉስ ይግባ። እኔ እሱ ከገባ በኋላ ዞር እላለሁ፣ እሱ ብቻ ይግባልኝ። ከዛ በኋላ በቃ በምንም የምንመካበት ነገር የለም። ምክንያቱም ቁልፍ ብቻ ነው የተሰጠን። ለምን? ቁልፍ የተሰጠን ሰው እንዲከፍት ብቻ ነው። ቁልፉን ከከፈትኩ በኋላ አስገባለሁ። ስለዚህ ማንነታችንን ካወቅን፣ ቁልፍ በእጃችን እንዳለ ካወቅን፣ ወደ ሶሳይቲ ጌታን እናስገባለን፣ ወደ ህብረተሰቡ ጌታን እናስገባለን፣ ወደ ዱባይ ጌታን እናስገባለን፣ ወደ አቡዳቢ ጌታን እናስገባለን፣ ወደ ሚድልስ ጌታን እናስገባለን። አንተ በገባህበት ሁሉ ጌታ ከአንተ ጋር ይገባል። ቁልፉ የተሰጠን ለዛ ነው። ይሄ ከሆነ ወቸስ ይሄ ከሆነ እንደዚህ ይላል፣ የተከፈተን በር ሰጥቻለሁ። ሰው ሁሉ የምታገለው ዮኒ፣ ሰው ሁሉ የምታገለው ለአገልግሎት አይደል? ሮንግ ነገር ላይ እኮ ነው የምንታገለው። በር ትከፍታለህ ያላለ የተከፈተ በር ሰጥቻለሁ። የኔና የእናንተ ኃላፊነት በተከፈተ ሰማይ ስር መሆንና ንጉሱን ማስገባት ብቻ ነው። ከዛ በኋላ ሌላውን የአገልግሎትን በር የሚከፍት ኢየሱስ ነው። የተከፈተ በር ማለት ኦፖርቹኒቲ ማለት ነው። የተከፈተ ማለት ማለት በቃ እግዚአብሔር ነገርን ያመቻቻል፣ በገባህበት ቦታ ያመቻቻል፣ በሄድክበት ቦታ ያመቻቻል። በርን የሚከፍት እሱ ነው። አዎ በር ሲከፈት ጠላት አለ፣ ግን ያንን ጠላት ደግሞ እንድታሸንፍ ብዙ የአገልግሎት በር ተከፍቶልኛል፣ ጠላት በስተዋል ይላል ጳውሎስ። ግን ያንን ለማሸነፍ ደግሞ ምን ተሰጥቷል? ስልጣን፣ ቁልፍ ተሰጥተዋል፣ ቁልፍ ተሰጥተዋል። ስለዚህ ዛሬ ይሄንን ወስኑ። ውሳኔው ይሄ ነው። በተከፈተ ሰማይ ስር ለመኖር፣ በተከፈተ ሰማይ ስር ለመኖር፣ ለንጉሱ በርን ለመክፈት፣ ንጉሱን ለማስገባት፣ በተከፈተልህ በር መውጣትና መግባት። ካልገባህበት ካልወጣህበት ተጠያቂ ነህ። ምክንያቱም ኢትስ ሪሶርስ። እግዚአብሔር በከፈተ በር ካልወጣን፣ ለዚህ ነው ሐዋርያ ጳውሎስ ዘመኑን ምን አድርጉ ይላል? ዋጁት። ሚንስ ኢትስ አን ኦፖርቹኒቲ፣ ሪዲም ኤቭሪ ኦፖርቹኒቲ። እና ያ የተከፈተ በር ማለት እሱ ማለት ነው። በተከፈተ በር በቃ ያን ከፍቻለሁ አለ። በፊታችሁ በርን ከፍቻለሁ አለ። ብድግ በሉና በዚህ ላይ ያቆማለሁ። አልቅም ይሄ ነገር